በጣም ነው ደስ ያለኝ እጅግ በጣም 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 ነው ደስ ያለኝ በጣም እጅግ በጣም ደስ የሚል ነው እኔ ተሰማኝ ደስታ ቢኖር ደስታ ነው ደስ ነው ያለኝ በኢትዮጵያ ላይ የሳተላይት በመንጠቋ ተሰማኝ የደስታ ስሜት ይሄ ነው ለማለት ፍጹም አልችልም በጣም በጣም ስሜታዊ ነበርኩኝ ስሰማ ማለት ነው መጀመሪያ ሕያው እግዚአብሔርን አመሰግናለሁ ሁለተኛ ይሄንን ያደረገ ወይም ደግሞ ይሄንን ጥረት ያደረጉትን ህዝቦቻችን እናመሰግናለን ምክንያቱም እዛ ሄዳ ማለት ነው ምህዋር ወይም ኦርቢት ውስጥ ቆጭ ብላ ወደ ኢትዮጵያ የምትሰደው መልእክት ለኛ ክላይሜት ሪዚሊየንት እንድንሆን ለምሳሌ የአየር ንብረትን እንድንቆጣጠር ግብርናን ማይኒንግ እንትንድነር ታደርገናለች ምክንያቱም ሳተላይት ዝም ብሎ ሳተላይት እንት ማለት እስከዛሬ ድረስ ስትሽሞነሞን የነበረችው ዛሬ በሳት ተፈትናለች በሳት ተፈትና ነው እዛ የምትደርስ አይደለ ሶ ሳተላይት እዛ ማድረሳችን እንደ ኢትዮጵያ በጣም ደስተኛ ነኝ እጅግ በጣም ትላንትና ነው የተነገረኝ ይሄ ነገር ዛሬ ነው የመጣሁት ምክንያቱም ለሀገሬ ኢትዮጵያ በዚህ አመት አክቹሊ 2019 ኢትዮጵያ ካንስትሊ ስትጠራ ነበረ ሶ ይሄ ደግሞ አመቱ ስትጨርስ ስንጨርስ ሳተላይት ልከን መሆኑ በጣም ደስተኛ ነኝ ከምን አንጻር እና ያለን በኢትዮጵያውያን ምሁራን እንግዲህ እንደዚህ አይነት ነገርን ሰምተን ማናቀው በታሪካችን ሰምተን ማናቀው ነገር መስማታችን መስማት ብቻ አይደለም በተግባር ደግሞ ተደግብሮ ስናይ እጅግ በጣም ደስ ብሎናል ኢትዮጵያ መላ ኢትዮጵያዊ ቢጠየቅ ደስታውን ይገልጻል ግን አንዳንድ ሰዎች የሚሉት ነገር አለ ለቀንጦት ነው የሚል ነገር አለ ይሄን ሳተላይት እየገዛን በገንዘብ ብዙ ጊዜ እንጠቀም ነበር ይሄ ነገር አሁን በራሳችን መሆኑ እጅግ በጣም ከብዙ ወጪ ከብዙ ገንዘብ ከውጪ ነበር እየገዛን የምንጠቀመው የነበረና ያንን ሁሉ ያስቀረልናል እና አሁን ደግሞ በተግባር ውጤቱን እናየዋለን መልእክት ስታስተላልፍ ሳተላይቷ የምትሰራውን ስራ ካየን በኋላ ደግሞ እጅግ የምናመሰግንበት ጊዜ ይሆናል ማለት ነው እና ለእንትን አድሬ እዚህ ድረስ ስራ ነበር ያደረኩት ከዛ አድሬ ነው ወደዚህ በሌሊት ወደ ቤት እንኳን ሳልሄድ ይሄን ፕሮግራም እከታተላለሁ ብዬ ነው የመጣሁት ኢትዮጵያ ገና አሁንም አንደኛ ሁለተኛ ሶስተኛ እያለች ትጓዛለች ትዘልቃለች አንጠራጠርም አንዳንዶች እንደሚሉት ቅንጦት ለቅንጦት አይደለም ይሄ ለእድገት ነው ዘገየን እንዲያውም ዘግይተናል እንጂ ባንዘገይ ዛሬ የት በደረስን አሁንም እንሄዳለን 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 ምንድነው የሚያስተላልፈው መልእክት ኖ ብቻውን መርከብ ሰርቶ ትውልድን እንደታደገ ዶክተር አብይም ህዝባችንና ትውልዳችን እንድታደግ አሁንም በፍቅርና በትህትና አማጸናዋለሁ ሁላችንም የኢትዮጵያ ህዝቦች እግዚአብሔርን እንፍራ ሁላችንም ደግሞ የወደቀም ይነሳም የተጠላም ይወደዳል እንደገና ይታረቃል ስለዚህ ሁሉም በመስማማትና በሰላም አብሮ እንድኖሩ እማጸናለሁ የኢትዮጵያን ህዝብ በእግዚአብሔር ስም እማጸናለሁ ለሰላም ሁሉም ይትጋ ሰላም ካለ ገና እናድጋለን በሚኒስትር ኦፍ ኢኖቬሽን ኤንድ ቴክኖሎጂ ሊደርሺፕ ኤአርኤስኤስ 1 ሳተላይት ዛሬ ወደ ውሃ አመንጥቃለች በአካል ቻይና ተገኝተን ማየት ባንችልም በሀገራችን የስነ ጥበብ ባለሙያዎች ያዘጋጁትን አርት ኢንስታሌሽን እንመለከታለን እንደገና እንኳን ደህና መጣችሁላለሁ እሺ እንኳን ደስ አላችሁ ወንድሜ ዶክተር አህመዲን እዛኛው በነበረው ፕሮግራም ላይ ትንሽ ስለደከመው ዛሬ ስራውን ተጋሪቼ ነው እዚህ ያለሁት ሲሳይ ቶላ ባላለሁ የሚኒስትር ኦፍ ኢኖቬሽን ስቴት ሚኒስተር ነኝ ዛሬ ለኢትዮጵያውያን በጣም የተለየ ቀን ነው የመጀመሪያውን የመሬት ምልከታ ሳተላይት አመት ካናል ይሄ ሳተላይት ኢትዮጵያን ከአፍሪካ ሳተላይት ባላቸው ሀገራት አስረኛ ላይ የሚያሰልፋት ነው ሀገራችን እንደ ሀገር በጣም ከፍተኛ በሆነ ሬነሳንስ ውስጥ ባለችበት ጊዜ የተከሰተ በመሆኑ ምክንያት ሁላችሁም እንኳን ደስ አላችሁ ብዬ ለማለት ፈልጋለሁ እቺ የመሬት ምልከታ ሳተላይት ኢትዮጵያ የሪሞት ሴንሲንግ ሳተላይት አንድ ተብላ የምትታወቀው ዋነኛና የመጀመሪያው በር መክፈቻ ናት። አሁን በስልጣን ላይ ያሉት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሳይንስና ቴክኖሎጂ ሚኒስተር በነበሩበት ጊዜ ለኢትዮጵያ የጸነሱት አሁን ደግሞ ጠቅላይ ሚኒስተር በሆኑበት ጊዜ
የተወለደች ሳተላይት ናት። ሁለት በጣም መሰረታዊ የሚሆኑ ልዩ የሚያደርጉት ጉዳይ አለ ይሄ ፕሮጀክት። አንደኛው ኢትዮጵያ ከ3 እስከ 5 አመት ውስጥ ሳተላይት እንዲኖራት ለህዝቡ የተገባውን ኮሚትመንት ወይም ለህዝቡ የተገባው ቃል የተፈጸመበት ነው። አንደኛው ይሄ የተለየ ያደረገዋል። እንኳን ደስ አላችሁ ላለው። ሁለተኛው ሳተላይት እንደኛ ላሉ ደሃ ለሚባሉ ሀገራት እንደ ቅንጦት የሚቆጠርበትን አሳሰብ የሰበረ ነው። እንኳን ደስ አላችሁ። ደስ ብሎናል ዛሬ በጣም። ዛሬ አርብ በነጋታው በንጦጦ ተራራ 3200 ሜትር ከፍታ ላይ ቆመን ከብርድ ጋር እየታገል፣ ነገር ግን ውስጥን በሐሴት የሚሞላ የደስታ ስሜት የሚፈጥር ታላቅ የምስራች ዜና ከንጦጦ ተራራ ተበስሯል። እንኳን ደስ አላችሁ በድጋሚ። ይህ ኢኒሼቲቫችን ከተመሰረተ 3 አመቱ ነው። ቀደም ክብራት ሳይ እንደገለጹት ኢኒሼቲቱ ከመመስረቱ በፊት ነው ይህን ሳተላይት ኢትዮጵያ እንዲኖራት ቀድሞ የሳይንስና ቴክኖሎጂ ሚኒስትር የነበሩት ክቡር ዶክተር አብይ አህመድ ሐሳቡን አምጥተው፣ ብዙ ጊዜ ምንድነው እነዚህ አይነት ሳተላይት ሀገራት ሊኖራቸው የሚገባው ካደጉ በኋላ ነው፣ እንደኛ ላለ በማደግ ላይ ላለ ሀገር ገና ነው ጊዜው የሚል አስተሳሰብ አለ። ነገር ግን የሌሎች ተሞክሮ የሚያሳየው ከኛም ባነሰ የእድገት ደረጃዎች ውስጥ ሆነው ለምሳሌ ቻይና ዛሬ የኛ ሳተላይት የመጠቀበት የነፍስ ወከፍ ገቢያቸው $200 በነበረበት ጊዜ ከዛሬ 50 አመት በፊት ነው ሳተላይት ያመጠቁት። እኛ ዛሬ የነፍስ ወከፍ ገቢያችን ከነሱ በተሻለ ደረጃ ላይ ነው ያለው። በህዝብ ብዛት ከአፍሪካ ሁለተኛ ደረጃ ያላት ታላቅ ሀገር ነች። ሰፊ ታሪክ ያላት፣ ሰፊ ስልጣኔ ባለቤት የሆነች የታላቅ ህዝብ ሀገር ነች ኢትዮጵያ። ስለዚህ ሳተላይት እንደውም ዘግይተናል። አንድ አይደለም በርካታ ሳተላይት ሲያንስብን ነው እንጂ የሚበዛ አይደለም ማለት ነው። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ይሄ አጠገባችን የምናየው የስራ ውጤት ነው። መንግስት ይሄንን ከፍ ያለ አስተሳሰብ ስነ ጥበብን በመጋበዝ እንዲህ አይነት ነገር መፈጠሩ በጣም ደስ ያሰኛል። ሁላችሁም ይሄን ነገር የምትሰሙት ክፍት ነው፣ መታችሁ ብትጎበኙ እናመሰግናለን። በመጀመሪያ ሚኒስትር ኦፍ ኢኖቬሽን ኤንድ ቴክኖሎጂ ማመስገን እንፈልጋለን። ልንቆጥር ነው? ሬዲ? 10 9 አረ እርዱኝ፣ 8 7 6 5 4 3 2 Thank you so much. Thank you artists who participated on this. እናመሰግናለን ሚኒስትር ኢንጂነር ቤታሁን ፎር ሚኒስትር ኦፍ ቴክኖሎጂ ኢኖቬሽን ኤንድ ቴክኖሎጂ። አርቲስቶቹ እዚህ ላይ የተሳተፉትን እናመሰግናለን። ክብራትና ክብራን እዚህ ስለተገኛችሁ እናመሰግናለን። አሁን አርት ኢንስታሌሽኑን እያያችሁ ወደ ፎቶ ቡቱ ትገባላችሁ። ፎቶ ኤግዚቢሽን ውስጥ ከገባችሁ በኋላ ያዘጋጀነው ቾክ አለ። በቾኩ ፊርማችሁን እንድታጸድቁ እንጠይቃለን።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።